እንደ ወጣት ዝሮ ዝሮ እንግዲህ እየተባለም እንዳለው አሁን ላይ ተወሰነ በተወሰነ መንገድ ነጻነት ስላለ ምክንያታዊ መሆን መቻል አለብን በያስባለሁ ምክንያቱም ሁሉም አሁን ፖለቲካውን ትንሹም እየወቀው ነው ማለት ካሁን በፊት እኔ ፖለቲካ ቢያን ያክል ብዙም ማውቀውም ነገርም የለኝም አሁን ግን ካለው ኢንቫይሮንመንት ከወቅቱ አንጻር ስታየው እንደገና ሚዲያው ላይ የሚተላለፉ ነገሮችን ስታይ ብዙ ነገር እንድታውቅ አድርጓል ያ ደግሞ ምክንያታዊ እንድትሆን ነው ሊያደርግ የሚችል ስለዚህ ወጣት እንደ ወጣትነቱ አሁን አገራችን ያለችበት ሁኔታ ይታወቃል የተለያየ የውጭ ኃይሎች ከበውን ነው ያሉ በተለያየ መንገድ ማለት ነው ስለዚህ ለዛ ደግሞ የውስጥ አንድነታችን ወሳኝ ስለሆነ ይችን ምርጫ እኛ በጉጉት እንጠብቃታለን የውጮች ደግሞ ለማደናቀፍ በዚህ ክፍተት ብዙ ነገር ለመጠቀም እየተዘጋጁ ስለሆነ ይሄን ደግሞ እኛ በሰላማዊ መንገድ ማሸነፍ መቻል አለብን ማለት የውጮችን ሰላማዊ ምርጫ በማድረግ የውጮችን አሸነፍነ ማለት ነው ስለዚህ የምንፈልገውን ፓርቲ ደግሞ ያው በምንፈልገው ድምጻችን ያንዳንዳችን ይሆነናል ያልነው ነገር መምረጥ ይገባናል ማለት ነው ስለዚህ ወጣቱ ምክንያታዊ መሆን መቻል አለበት ማለት ሌሎች ሰዎች በመረጡት እንዳልመረ በራሴ በመረኩት እመራለሁ ብዬ ነው ካርድ እጅ አወጣሁትኝ ስለዚህ ኢንሻአላ ባላህ ፈቃድ ሰኞ ማልዲያ እመርጣለሁ ብዬ እቅድ ያለኝ በሰላማዊ ሆኖ እንዲተነቀቅ ፈልጋለሁ እና ያሸነፈው ቡድን ደግሞ ፓርቲ ደግሞ ያው አጋሪቶን በትክክለኛ እንዲመራልን ፈልጋለሁ ከዚህ ቀጥሎ የተሸነፈው ደግሞ በቃ ለሚቀጥለው መዘጋጀትን ያለበት ይየንም አንደኛው የዲሞክራሲ መገለጫ ምርጫ ነው ይሄ ምርጫ ደግሞ አባጋጣሚ እንዳልከው እኔ የምደግፈው ፓርቲ ቢሸነፍ ቀጣይ ስተቱን አርሞ ያ ለአምስት አመት እንዲስተካከል ማድረግ እንጂ የኔ የመረጥኩት ፓርቲ ወይም እኔ የምደግፈው ፓርቲ አሸናፊ ሆኖ መንግስት ሆኖ አልመራም ተብሎ ወዳል ሆነ ግጭት ውስጥ መግባት ይሄ አንደኛ ያለንበት አገራችን አሁን ባለችበት ሁኔታ አይጋብዘንም ሁለተኛ ዲሞክራሲም አይደለም ሶስተኛ ችግር እንኳን ቢኖርበት ይሄን ችግር ሊያስተካክልና ቀጣይ የተዳፈኑ አጀንዳዎችን ገልጦ አይቶ የራሱን ችግር ፈትሾ ለአምስት አመት በደንብ ፕራክቲስ አድርጎ በደንብ ያሉት ችግሮች ነቅሶ አይቶ የሚዘጋጅበት ጊዜ መሆን አለበት እንጂ ማናችንም ዝም ብለን ስለተሸነፈ የምንደግፈው ያልሆነ ነገር ማምጣት አሁንም ሀገራችንን ወደ ኋላ ከመጎተት ወደፊት ሊያመጣት አይችልም። በዚህ ጉዳይ ላይ ቻግኒ የሚገኘው ሪፖርተራችን ሰለሞን አበጋዝ ለተጨማሪ መረጃ ተዘጋጅቶ እየጠበቀ ነው። ሰለሞን እንደምንልሃል እንግዲህ የተወሰኑ ሰዎችን ከቻግኒ ከተማ ስለነገው ምርጫ ያሉትን ተከታትላልና በተለይ ደግሞ የምርጫ ጣቢያ ላይ ያሉ ዝግጅቶች ምን ይመስላሉ የሚለውን አክለ ሌሎች አናገርካቸው ሰዎች ያሉትንም ጨምረ በምን ድባብ ላይ እንደሚገኝ የቻግኒ መራጭ ነገረን። አመሰግናለሁ ተመስገን። ቀደም ሲል በተከታተልነውም ዜና እንግዲህ የኢትዮጵያ ቴሌቪዥን በዚህ በቻግኒ ከተማ ተንቀሳቅሶ ነዋሪዎችን በተለይ የመራጮችን አነጋግሮ ነበር። በአማራ ክልል በአጠቃላይ 128 ምርጫ ክልሎች በነገው ዕለት ሰኔ 14 በሚደረገው የድምጽ ምርጫ የሚደረግባቸው ናቸው። ከነዚያ መካከል በአዊ ብሔረሰብ አስተዳደር ዞን ቻግኒ ከተማ ላይ አንድ የምርጫ ክልል አለ። ይሄ ምርጫ ክልል እንግዲህ የጓንጓ ወረዳን ጨምሮ ወደ 72 የሚደርሱ የምርጫ ጣቢያዎች አሉ። በእነዚህ ምርጫ ጣቢያዎች ላይ የተመዝጋቢዎች ቁጥር ወደ 50 ሺህ ይጠጋል። እነዚህ መራጮች በአንደኝነት እንግዲህ ቃለ መጠይቅ ሰንሰራላቸው ያነሱትን በሶስት አብይ ጉዳዮች ላይ እናንሳ። አንደኛው እንግዲህ ሰላማዊ ሆኖ እንዲጠናቀቅ ነዋሪዎች ወይም ደግሞ መራጮች የሚያደርጉትን ቅድመ ዝግጅት ነበር የጠየቅናቸው። እነሱም በተለይ ደግሞ የሰላማዊ ሆኖ እንዲጠናቀቅ የድርሻቸውንም እንደሚያበረክቱ የገለጹበት በተለይ ደግሞ የውጭ ሀገራት አንዳንድ ሀገራት ጣልቃ ለመግባት በተለይ በህዳሴ ግድብ ጋር ሲሞክሩ ነበር። ምርጫው ደግሞ ሰላማዊ ሆኖ አይጠናቀቅም የሚል የራሳቸውን ሐሳብ ሲሰጡ ነበር። እሱን ደግሞ እኛ በተግባር ኢትዮጵያውያን በአንድነት የያዝነውን ካርድ የምንፈልገውን እንደሚያሻንን እንዲሁም ደግሞ ያስተዳድረናል የምንለውን የፖለቲካ ፓርቲና እጩ ለመምረጥ ሰላማዊ በሆነ መንገድ እንመርጣለን፣ ካርዳችንንም በአግባቡ እናወላታለን የሚል ሐሳብ ሰጥተውናል። ሁለተኛው ደግሞ የዲሞክራሲ ስርዓት ግንባታ እንግዲህ አንዱ መገለጫ የሚሆነው ምርጫ ነው። ምርጫ ደግሞ ካርድን መጠቀም ነው። ካርዳቸውን በአግባቡ ይዘው በስነ ስርዓት እየጠበቁ እንደሚገኙና ነገ ማለዳ ወደ ምርጫ ጣቢያዎች ወደ ተመዘገቡባቸው ምርጫ ጣቢያዎች በመሄድ ድምጻቸውን ለሚፈልጉት የፖለቲካ ፓርቲ እንደሚሰጡ የገለጹ ነው። ሶስተኛው ደረጃ ደግሞ የነገሩን አጠቃላይ የድምጽ ቆጠራ ውጤቶች ከተገለጹ በኋላ የውጤቱን በጸጋ የመቀበል ባህል ልናዳብር
ይገባልኛ ኢትዮጵያውያን ከዚህ በፊት ያልተለመደው አሁን ስድስተኛው ሀገራዊ ምርጫ ደግሞ ብዙ የተጠበቁ ነገሮች አሉ። ስለዚህ ሰላማዊ ሆኖ እንዲጠናቀቅ ከማድረጋችን ባለፈ ደግሞ የፖለቲካ ፓርቲዎችም የሚመጣውን ውጤት በዘቃ መቀበልና ለቀጣይ 5 አመታት ደግሞ ፖሊሲያቸውን ስትራቴጂያቸውን አሻሽለው መምጣት እንደሚችሉ እንደዚህ ጋር ደግሞ ይሁንና ሊበጀኛል ቢያሸንፍ እኛን እንፈልጋለን የሚለው የፖለቲካ ፓርቲ እንኳን መርጠንም ድንገት ተመራጭ ባይሆን ወይም ደግሞ አብላጫ ድምጽ ባያገኝ እንኳን በጸጋ የመቀበሉን ባህል እንደ ኢትዮጵያውያን ይሄን ልናዳብረውና መሰረት ልንጥልበት የሚገባ ነው የሚል ሐሳቦችን ሰጥተውናል። እዚህ ቻግኒና በተለይ ደግሞ ጓንጓ ወረዳ እንግዲህ ወደ መተከል ዞን ራቅ ያሉ አካባቢዎች አሉና የምርጫ ቁሳቁሶች በትናንትናው ዕለት እዚህ ቻግኒ ከተማ ገብተው እየተንቀሳቀሱ ነው የሚገኙት ቁሳቁሶችን በየቦታው ማለት ነው። እዚህ ያለንበት ቻግኒ ከተማ ላይ ደግሞ ወደ 19 የምርጫ ጣቢያዎች አሉ። ወደ ምርጫ ጣቢያዎቹም ቁሳቁሶች እየገቡ እንዲሁም ደግሞ መራጮች የሚያርፉባቸው ድንኳኖች እየተተከሉ ነው። ዛሬ ማለዳውን ስንንቀሳቀስ የተመለከት ነው። ከዚያ ባለፈ በመራጮች ድምጽ የሚሰጡባቸው በተለይ በሚስጥር ድምጽ የሚሰጡባቸው መከለያዎች ጭምር የተዘጋጁ ወንበሮች የታዛቢዎች እንዲሁም ደግሞ የህዝብ ታዛቢና የፖለቲካ ፓርቲ ወኪሎች የሚታዘቡባቸው ወንበሮችንም በአግባቡ እያዘጋጁ እንደሆነ ታዝበናል። በአጠቃላይ በዚህ በቻግኒ ምርጫ ክልል አንድ ላይ 72 የምርጫ ጣቢያዎች ይገኛሉ። እነዚህን የምርጫ ጣቢያዎች በጸጥታ ኃይሉ የመደገፍና አካባቢው ሰላም እንዲሆን የአካባቢው የጸጥታ መዋቅር ሰፊ ስራ እየሰራ እንደሆነ ከምርጫ ክልሉ አካባቢ ላይ የሚንቀሳቀሱ የሰላምና የደህንነት ቢሮ ኃላፊዎችንም አነጋግረናል። እሱን የሚመለከት ዜና ደግሞ ለአድማጭ ለተመልካቾቻችን በምሽቱ የዜና ወጀ ወደ ተመልካቾች የምናደርስ ይሆናል። ተመስገን፣ አመሰግናለሁ ሰለሞን።